ሰላም ፋሚሊ እንዴት ናችሁ? ዛሬ ደግሞ በቪዲዮ ብቅ ብያለሁኝ። ምን ልትነግሪኝ ነው ካላችሁኝ ቲክታክ ላይ እንዴት ገንዘብ መስራት እንደምትችሉ ላሳያችሁ ነው። ቲክታክ ከመጣ በኋላ አብዛኞቻችሁ ታውቃላችሁ የብዙ ሰው ላይፍ እንደተቀየረ፣ ብዙ ሰክሰስ ስቶሪዎችን እያየን ነው። እኔንም ጨምሮ ቲክታክ ከመጣ በኋላ ብዙ ነገሮች ላይፌ ላይ ተቀይረዋል ማለት ነው። አብዛኛው ሰው የሚጠቀመው ጀስት ራሱን ኢንተርቴን ለማድረግና ቪዲዮዎችን ዝም ብሎ ለማየት ነው። አንዳንዶቻችን ግን ለቢዝነሳችን አውለነዋል እና ደግሞ እንዳያችሁት ነው ብዙ ሰው ላይፉ ተቀይሯል። ስለዚህ በዚህ ቻናል ላይ እንደምታውቁት ከስራችሁ በተጨማሪ እንደ ሳይድ ሀስል መስራት የምትችሏቸውን ስራዎች የኦንላይን ቢዝነሶችን ነው ማስተምረው። ፕሩቭን የሆኑ ናቸው፣ የሚሰሩ ናቸው። ሌሎችንም ቪዲዮዎችን አይታችኋቸው ከሆነ ጥሩ ትምህርቶች አሉ ማለት ነው። ኢኮሜርስ ላይ፣ ድሮፕ ሺፒንግ ላይ፣ ዲጂታል ማርኬቲንግ ላይ መስራት የምትፈልጉ ከሆነ የበፊት ቪዲዮዎችን ማየት ትችላላችሁ። ዛሬ ግን ስለ ቲክታክ ነው የምናወራው። የትም ሀገር ሆናችሁ መስራት የምትችሉባቸው መንገዶች አሉ ቲክታክ ላይ፣ እነሱንም አነሳላችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው እዩት። አንድ ሁለቱን መርጣችሁ ራሳችሁ ላይ አፕላይ ማድረግ ስለምትችሉ እስከ መጨረሻው እዩት። ስለዚህ አሁን እንጀምር። የመጀመሪያው ቲክታክ ክሬቲቪቲ ፕሮግራም ይባላል። ሪኳየርመንቶቹን ካሟላችሁ እዚህ ፕሮግራም ላይ አፕላይ አድርጋችሁ በምትለቁት ቪዲዮዎች ትከፈላላችሁ ማለት ነው። አርፒኤም የሚባል ነገር አለ። ቤሲክሊ ያ ማለት በምትለቁት ቪዲዮ ላይክ በ1000 ቪው የሚከፈላችሁ የገንዘብ መጠን ማለት ነው። ለምሳሌ አንዳንዶቹ ኢት ዲፔንድስ እንደ ቪዲዮአችሁና እንደ ቪው ከ5 ሳንቲም ጀምሮ እስከ $1 ሊከፈላችሁ ይችላል ማለት ነው ፐር 1000 ቪው። ያ ነው አርፒኤም የምንለው። እንዴት አፕላይ እንደምታደርጉ አሳያችኋለሁ። በጣም ቀላል ነው። አፕላይ ለማድረግ በመጀመሪያ ፕሮፋይላችሁ ላይ ትገባላችሁ። 3 ሰረዝ ምልክቷን ትነካላችሁ። ከዛ ክሪኤተር ቱል የምትለዋን ክሊክ አድርጓል። ከዛ ክሪኤቲቪቲ ፕሮግራም ቤታ ሚል ይመጣላችኋል። እሱን ክሊክ አድርጉት። እዛ ላይ ኤሊጂቢሊቲያችሁን ቼክ አድርጋችሁ አፕላይ ማድረግ ትችላላችሁ ማለት ነው። ይመልሱላችኋል አፕሩቭ መደረጋችሁን ወይም ደግሞ ሪጀክት መደረጋችሁን። ብዙ ጊዜ ሪኳየርመንቱን ካሟላችሁ አፕሩቭ ነው የሚያደርጓችሁ። ከዛ በኋላ የምትለቋቸው ቪዲዮዎች እንዳልኳችሁ ፐር 1000 ቪው ይከፈላችኋል ማለት ነው። የምትሰሯቸው ቪዲዮዎች ከ1 ደቂቃ በላይ መሆን አለባቸው። አብዛኞቻችሁ አይታችሁ ሊሆን ይችላል ስቶሪያቸውን እየተናገሩ ይለቃሉ። ሶ እነሱን እንደምሳሌ መውሰድ ትችላላችሁ። የራሳችሁን ስቶሪ ሼር ማድረግ ትችላላችሁ። ቤዚክሊ የምትፈልጉትን አይነት ቪዲዮ ትለቃላችሁ። ቫይራል ከወጣላችሁ ብዙ ገንዘብ ልታገኙበት ወይም ደግሞ ሜክ ልታደርጉበት ትችላላችሁ ማለት ነው። ሁላችሁም ይሄ የቲክታክ ክሬቲቪቲ ፕሮግራሙን ብትሞክሩት ደስ ይለኛል። ሁለተኛው ደግሞ ቲክታክ ሻፕ የሚባለው ነው፣ ወይም ደግሞ የኦንላይን ስቶር ማስተዋወቅ ማለት ነው። ቲክታክ ሻፕ ላይ ስንመጣ አሁን በጣም ብዙ ሰዎች የተለያዩ ፕሮዳክቶችን ይዘው እየመጡ እያሳዩን ነው። ቲክታክ ሻፕ ላይ ስትመጡ ሴለር መሆን ትችላላችሁ ወይም ደግሞ አፊሊየት መሆን ትችላላችሁ። ያ ማለት ምንድነው? የምትሸጡት ፕሮዳክት ካላችሁ ሴለር ላይ ገብታችሁ ሌላ ሰው ፕሮሞት እንዲያደርግላችሁ ወይም ራሳችሁ ፕሮሞት ማድረግ ትችላላችሁ። የምትሸጡት ፕሮዳክት ካሌላችሁ ግን የሌላ ሰውን ፕሮዳክት በማስተዋወቅ በፐርሰንት ይከፈላችኋል ማለት ነው። እዛ ላይም ኤሊጂቢሊቲያችሁን ቼክ አድርጋችሁ አፕላይ አድርጋችሁ መስራት ትችላላችሁ። በጣም ቀላል ስራ ነው ብዬ አስባለሁኝ። ኢንቬንቶሪ ምናምን አይኖርባችሁም። ፕሮዳክቱ ቤዚክሊ ቤታችሁ ይላክላችኋል። ያንን ፕሮዳክት ላላችሁ ኦዲየንስ ማስተዋወቅ ነው ማለት ነው። ስለዚህ ከእናንተ ጋር ፊት የሚያደርግ ከሆነ ብትሞክሩት ደስ ይለኛል። አሪፍ አማራጭ ነው። ሶስተኛው ቲክታክ ላይቭ ነው። ይሄንን አብዛኞቻችሁ ታውቁታላችሁ ብዬ አስባለሁኝ። ምክንያቱም ብዙ ኢንተርቴን የሚያደርጉ ነገሮች አሉ። ቲክታክ ላይቭ ላይ ስንገባ የተለያዩ ነገሮችን የምናይባቸው ናቸው። ግን ቲክታክ ላይቭ ላይ መግባቱ ጥቅሙ ምንድነው ካላችሁ ቲክታክ ላይ ከ1000 ፎሎወር በላይ ካላችሁ ላይቭ ላይ መግባት ትችላላችሁ። ከገባችሁ በኋላም ጊፍት መቀበል ትችላላችሁ ማለት ነው። ላይቭ ላይ የሚያዩአችሁ ሰዎች ጥሩ ቫልዩ እየሰጣችሁ፣ አሁን ለምሳሌ ትምህርታዊ ነገር ከሆነ ጥሩ የምታስተምሩ ከሆነ ጊፍት ይሰጧችኋል። ወይንም ደግሞ ጌሞችን መጫወት ትችላላችሁ። ከሌላ ክሬተሮች ጋር ጌም በመጫወትም ጊፍት መሰብሰብ ይቻላል። ከትናንሽ ሳንቲም አንስቶ እስከ $500 ድረስ የሚደርሱ ጊፍቶች አሉ። ስለዚህ በዛ ጊፍቶች መጠቀም ትችላላችሁ። ይሄም የአብዛኛውን ሰው ላይፍ የቀየረ የቲክታክ የገንዘብ ማግኛ መንገድ ነው ማለት ነው። ስለዚህ 1000 ፎሎወር መድረስ
ከባድ ነው ብዬ አላስብም። እንኳን 1000 10,000 20,000 ፎሎወር መድረስ ቲክታክ ላይ በተለይ ቀላል ነው ብዬ ነው ማስበው። ምክንያቱም አንድ ሁለት ቪዲዮ ምናምን ስትለቁ ፎሎወር ምን ያህልን ማግኘት እንደምትችሉ ታዩታላችሁ። ወይም ደግሞ ከዚህ በፊት ቲክታክ ተጠቅማችሁ ማታቁ ሰዎች ካላችሁ ወይም ደግሞ ቪዲዮ ለቃችሁ ማታቁ ሰዎች ካላችሁ እስቲ ቪዲዮዎችን ፖስት አድርጋችሁ እዩት፣ ምን ያህል ቀላል እንደሆነ በዛ ታያላችሁ ማለት ነው ፎሎወር ለማግኘት። በተለይ ደግሞ አክቲቭ ከሆናችሁ በየቀኑ መልቀቅ የምትችሉ ከሆነ ፎሎወሮቹን በዛ መልኩ እየበዛ ይመጣል ማለት ነው። ስለዚህ 1000 ከሞላችሁ ከዛ በኋላ ላይቫችሁ መግባት ማስተማር የምትፈልጉት የሆነ ነገር ላይ ለምሳሌ አይቲ ላይ ወይም ደግሞ ቪዲዮ ኤዲቲንግ ላይ ወይም ደግሞ ሜካፕ ላይ ጎበዝ የሆናችሁ ሰዎች ካላችሁ እሱን ላይቭ ላይ ገብታችሁ ለሌላ ሰው ማስተማር ትችላላችሁ። እነዛ የሚማሩት ሰዎች ደግሞ ለእናንተ ጊፍት በመስጠት አፕሪሺየት ያደርጓቸዋል ማለት ነው። ሌላው ደግሞ ላይቭ ላይ ስትመጡ ፎሎ አደራራጊ ሰዎች አሉ። እነሱ አሁን ምንድነው የሚጠቀሙት ልትሉ ትችላላችሁ። ፎሎ የሚያደራርጉ ሰዎችን እነሱ የሚጠቀሙት ከጊፍት ነው። ፎሎ ለማደራረግ ሲባል ጊፍት መስጠት አለባችሁ። ከዛ ጊፍት ሞር የሰጠ ሰው ነው ሞር ፎሎወር የሚያገኘው አይደለ? ልክ እንደዛ እነሱም በዛ መልኩ ነው ገንዘብ የሚያገኙት ማለት ነው። ስለዚህ ቲክታክ ላይቭ ላይ ብዙ አማራጭ አለ። ከናንተ ጋር ፊት የሚያደርገውን ነገር መርጣችሁ መጀመር ትችላላችሁ። አራተኛው ደግሞ ብራንድ ኮላቦሬሽን ነው። ከብራንዶች ጋር ኮላብ ለማድረግ አትሊስት ከ10,000 ፎሎወር በላይ ሊኖራችሁ ይገባል። 10,000 ፎሎወር ከየት ልናገኝ እንችላለን ልትሉ ትችላላችሁ። ወይም ደግሞ ኦሬዲ ከ10,000 ፎሎወር በላይ ያላችሁ ሰዎች ልትኖሩ ትችላላችሁና እንደዛ ካላችሁና አካውንታችሁ አክቲቭ ከሆነ ቶሎ ቶሎ ፖስት የምታደርጉ ከሆነ ብራንዶች እናንተ ጋር መጥተው አብረው መስራት የሚፈልጉበት አጋጣሚ አለ። ስለዚህ ከ10,000 ፎሎወር በላይ ያላችሁ ሰዎች ፕሊዝ ኢሜይላችሁን ሌላ ሶሻል ሚዲያ ካላችሁ ምናምን እናንተን የሚያገኙበት መንገድ ፕሮፋይላችሁ ላይ ወይም ደግሞ ባዮአችሁ ላይ አስቀምጡ። ከዛ በኋላ ከናንተ ጋር መስራት የሚፈልጉ ሰዎች በኢሜይላችሁ ሪች አውት ያደርጋሉ ማለት ነው። 10,000 በታች ያላችሁ ሰዎች ደግሞ ከብራንዶች ጋር ኮላብ ማድረግ የምትፈልጉ ካላችሁ በየቀኑ አክቲቭ በመሆን ቲክታክ ላይ ቪዲዮችን በመልቀቅ እንዳልኳችሁ ላይቭ በመግባት ፎሎወራችሁን ማሳደግ ትችላላችሁ። ባይ ዘ ዌይ ላይቭ ኤቭሪዴይ የምትገቡ ከሆነ ከዚህ በፊት የለቀቃችኋቸውን ቪዲዮዎች ቲክታክ ፑሽ ያደርግላችኋል ወይም ደግሞ አልታያላችሁ ቪዲዮ ቫይራል ይወጣል ማለት ነው። ሞር እንዲታይ ያደርገዋል ላይቭ መግባታችሁ እና ሞር ፎሎወር ሞር ቪው እንድታገኙ ይረዳችኋል። ስለዚህ ላይቭ መግባቱን እንደ ትንሽ ነገር ወይም እንደ ቀላል ነገር አትቁጠሩት። የምትችሉበት ሰዓት ላይ ከሆነ ግቡ። ከሚያያችሁ ሰዎች ጋር ኢንጌጅድ ስትሆኑ እናንተ ፎሎ ያደርጓቸዋል፣ ቪዲዮአችሁንም ላይክ ያደርጋሉ ማለት ነው። ስለዚህ እንደዛ ማድረግ እንዳትረሱ። ሌላው ደግሞ ከ10,000 ፎሎወር በላይ ኖሯችሁ ምንም አይነት የብራንድ ዲል ካልመጣላችሁ ወይም ደግሞ ማንም ሰው ሪች አውት ካላደረጋችሁ ራሳችሁ ብራንዶች ጋር ሪች አውት ማድረግ ትችላላችሁ። ኮላብ አብረዋችሁ እንዲያደርጉ ማስተዋወቅ እንደምትችሉ፣ የራሳችሁን ሬት በምን ያህል ገንዘብ ማስተዋወቅ እንደምትፈልጉ መናገር ትችላላችሁ። አምስተኛው ደግሞ አፊሊየት ማርኬቲንግ ነው። አፊሊየት ማርኬቲንግ ማለት ከካምፓኒዎች ጋር አብሮ በመስራት የነሱን ፕሮዳክቶች በማስተዋወቅ በፐርሰንት እንዲከፈላችሁ ማድረግ ማለት ነው። ስለዚህ አፊሊየት ማርኬቲንግ ላይ መስራት ከፈለጋችሁ የራሳችሁ ፕሮዳክት አያስፈልጋችሁም። የፈለጋችሁትን ፕሮዳክት መርጣችሁ እሱን ማስተዋወቅ ነው። ያስተዋወቃችሁትን ፕሮዳክት ሰው ከገዛው በዛው ልክ ለእናንተ ይከፈላችኋል ማለት ነው። ትልቁ ነገር አፊሊየት ማርኬቲንግ ላይ የምታስተዋውቁትን ፕሮዳክት ሰው እንዲገዛችሁ ፑሽ ማድረግ ነው። አፊሊየት ማርኬቲንግ ላይ ለምሳሌ አማዞን እና አማዞን ላይ የአፊሊየት ፕሮግራም አላቸው። አንድ አፕላይ ካደረጋችሁ በኋላ አፕሩቭ ካደረጓችሁ የተለያዩ ፕሮዳክቶችን ከአማዞን ላይ ታስተዋውቃላችሁ። አማዞን ደግሞ ለመግዛት በጣም ቀላል ነው። ቲክታክ ላይ አስተዋውቃችሁት አንድ ሰው ያስተዋወቃችሁትን ፕሮዳክት ከወደደውና ከገዛው ለእናንተ ይከፈላችኋል ማለት ነው። ስለዚህ እንደ አማዞን ካሉ ትላልቅ ካምፓኒዎች ጋር መስራት ትችላላችሁ። አማዞንን ብቻ ሳይሆን ሌሎችም ካምፓኒዎች አሉ። ዌብሳይታቸው ላይ ገብታችሁ ከታች ስታዩ የአፊሊየት ፕሮግራም አላቸው። አፊሊየት ፕሮግራም አላቸው ማለት ደግሞ ፕሮዳክታቸውን አስተዋውቃችሁ በፐርሰንት ለእናንተ ይከፈላችኋል ማለት ነው። ቲክታክን ተጠቅማችሁ አፊሊየት ማርኬቲንግን መስራት ትችላላችሁ እና ገንዘብ ሜክ ማድረግ ትችላላችሁ። ስድስተኛውና የመጨረሻው ደግሞ ቲክታክ ሰብስክሪፕሽን ነው። ቅርብ ጊዜ የመጣ ነገር ነው። እኔ በጣም ቅርብ ጊዜ ነው ያየሁት። ምንድነው ከስሙም እንደምትረዱት የእናንተ ፎሎወር የሆኑት ሰዎች
ቲክታካችሁ ላይ ሰብስክራይብ ያደርጋሉ። ነገር ግን ይሄ በገንዘብ ነው። ቤዚክሊ የእናንተ ፋሚሊ ይሆናሉ ማለት ነው። የቲክታክ ፋሚሊ ሰብስክሪፕሽኑን በመክፈል ማለት ነው። ስለዚህ የቲክታክ ሴቲንጋችሁ ላይ ገብታችሁ ሰብስክሪፕሽናችሁን ማስተካከል ትችላላችሁ። ከዛ በኋላ እናንተ ሰብስክራይብ ያደረጉ ሰዎችን ታቋቸዋላችሁ። እንዳልኳችሁ ዩኒክ የሆነ ባጅ መስጠት ትችላላችሁ። ስለዚህ ለነሱም ደግሞ ለብቻቸው ቪዲዮ መስራት ትችላላችሁ። ከ4000 ከ5000 ዶላር በላይ እየሰሩ ያሉ ሰዎች አቃላሁኝ በቲክታክ ሰብስክሪፕሽን ብቻ እና እናንተ ይሄንን አድቫንቴጅ እንድትጠቀሙ አድቫይዝ አረጋችኋለሁ። እዚህ ላይ ከጠቀስኳቸው ስድስቶች ውስጥ አንዱን ወይ ሁለቱን መርጣችሁ መስራትና መጀመር ትችላላችሁ። ቲክታክ ላይ አዲስ ጀማሪ ከሆናችሁ ምንም አይነት ፎሎወር ካሌላችሁ ከዚህ በፊት የሌላ ሰውን ቪዲዮ በማየት ከሆነ ጊዜያችሁን የምታሳልፉት መመክራችሁ አትሊስት እስከ 1000 ፎሎወር እስከምታገኙ ድረስ ቪዲዮዎችን ልቀቁ። ቪዲዮዎችን ከናንተ ጋር ፊት የሚያደርጉ ነገሮችን መልቀቅ ትችላላችሁ። ሪሊ ኤኒቲንግ ላይክ ቭሎጎችን ወይም ደግሞ ስቶሪያችሁን በመናገር መልቀቅ ትችላላችሁ። ሌላ ደግሞ ትምህርታዊ ነገሮችን መልቀቅ ትችላላችሁ። የምታውቁት ነገር ካለ ወይም ሼር ማድረግ የምትፈልጉ ወይም ደግሞ ሪአክሽን ቪዲዮዎችን መቅረጽ ትችላላችሁ። ኮንተንቶችን ኮንሱም ከማድረግ ይልቅ ወይም የሌላ ሰውን ኮንተንት ቁጭ ብለን ቀኑ ሙሉ ከማየት ይልቅ ራሳችን ኮንተንቶችን ክሬት ብናደርግና ፖስት ብናደርግ ብዙ እንጠቀምበታለን ብዬ አስባለሁ። እኔ ለራሴ ቲክታኬ በጣም ጠቅሞኛል። ሄዳችሁ ማየት ትችላላችሁ። ኦሬዚ ጋር አስቀምጥላችኋለሁ። ብዙ ያሉኝን ነገሮች አስተዋውቄበታለሁ። እናንተም ተመሳሳይ ማድረግ ትችላላችሁ። ሌላው ልነግራችሁ የምፈልገው ድሮፕ ሺፒንግ እና ዲጂታል ማርኬቲንግ ላይ እንደምሰራ ታውቃላችሁ። አሁን ደግሞ ማስተማር ጀምሬያለሁ። ግሩፕ ከፍቻለሁ። እዛ ግሩፕ ላይ መግባት የምትፈልጉ ሰዎች ካላችሁ የግሩፑን ሊንክ ከታች አስቀምጥላችኋለሁ። ቲም ሀበሻ ይባላል። እዛ ላይ ጆይን አድርጋችሁ ስለ ድሮፕ ሺፒንግ እና ስለ ዲጂታል ማርኬቲንግ መማር ትችላላችሁ። ተምራችሁ ደግሞ በዛ ገንዘብ ጀነሬት ማድረግ ይቻላል። ግሩፔን ጆይን ማድረግ የምትፈልጉ ሰዎች ከታች ሊንኩን አስቀምጥላችኋለሁ። ጆይን አድርጉኝ። እዛ ላይ እንገናኛለን። ብዙ ነገር አስተምራችኋለሁ። በዚህ ቻናሌ ላይ የተለያዩ ገንዘብ ማግኘት የምትችሉባቸውንና ፓርት ታይም ወይም ደግሞ ፉል ታይም መስራት የምትችሉባቸውን የተለያዩ የኦንላይን ቢዝነሶችን ነው የማስተምረው። ስለዚህ እንደዚህ አይነት ኢንፎርሜሽኖችን ቶሎ ቶሎ ማግኘት የምትፈልጉ ከሆነ አሁን ካለው ቴክኖሎጂ ጋር ራሳችሁን አፕዴት እያደረጋችሁ ኦንላይን ላይ ገንዘብ መስራት የምትፈልጉ ሰዎች ካላችሁ ሰብስክራይብ ማድረግ እንዳትረሱ። ይሄን ቪዲዮ ከተመቻችሁ ላይክ አድርጉት። ማንኛውም ጥያቄ ካላችሁ ደግሞ ኮሜንት ሴክሽን ላይ አስቀምጡልኝ። አመሰግናለሁ።